الرامبي راديو زتنا سمت نتب سبات كنملو كبرو عندما ندرتشو هاد ماتشو تشاتشني كاتيت سدست ولت شاسرة سدست روب مالد علي كهرم بيريديوز ناس من تنت بسوات تيم تدمت أتشو زينا تشاتشن أهون جمرو كزينا تشجاري مسرج ترك بنين بقدميم وانا ناتشون أستقوا يمك كرم درك لي درج دمي جبا هي بوليتيكا بارتيو تسلماس جنزا واتشو بأمرك للمراوي كتما أربع مستسوتش بمنجستيز أتهايلوش مجدلاتشون إسمكوس لماس تاوكو يشك غرفة بوليسي سند سيازدگا جيك ويو بالمويوش بودن سراون مات اناكك اون سلم اجلسو بتقرأي كلل عمس متو هاي هولت تمرت بيتوش بوراريوش سلم ايازات شو كوجي بزمبابي با كوليرا وررشين مكنياتي موت سوش كوتر ساوا عند سلم ادرسو مراباوين نبرتيني ميورسو كونه كباد ملاش ست عالو ست لروسيا سلم استنك قوانا ليلوشن ميزانال ابراتشون كويو هرام بي راديو زتنا سمت نتب سبات كنا ملو كبرو بأمراك للمراوي كتما أربع مستسوش بمنجستيز أتتهايلوش مجدلاتشون إسامة كواستا وكأ بأمراك للسامين قود جامزون مراوي كتما هي منجستيز أتتهايلوش لفانو دقاف أدرقاتشوهل بميل مكنيات بيانس أربع مستسيبيل سوش كهج وجي مجدلاتشون مارقاقات أنيتو بأسواي مبتوش كوميشن أستاو كوال كوميشنو لجزيو بزاتاتشون لمارقاقات يالشالاتشو سوش يفانو أبالاتناتشو بميل تأرترو كتيازو بوهلا بمنجستيز أتتهايلوش بتمساساي هونيتا مجدلاتشون جلزوال كوميشنو ይህን የገለጸው በአማራ ክልል እየተካሄደ ባለው የትጥቅ ግጭት በሰባዊ መብቶችና በማህበራዊ እንቅስቃሴ ላይ ያስከተለ ያለውን ጉዳትና አሉታዊ ተጽዕኖ የመንግስት አካላትና የተለያዩ ወገኖችን በማነጋገር የተከታተለ እንደሚገኝ ባወጣው መግለጫ ጠቅሷል። ኢሰመኮ የመርመራ ስራውን በተለያዩ ምክንያቶች ማጠናቀቅ እንዳልቻለ የገለጸ ሲሆን እስካሁን ድረስ ባደረገው ክትትል የደረሰበትን ግኝት ይፋ ባደረገው መግለጫ አስተውቋል። ይህን ጉዳይ አስመልክቶም የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ ጋር ስልክ ብንደውልም ምላሽ ማግኝታልቻለም ምላሽ ባገኘን ጊዜም ወደ እናንተ እንደምናደርስ እንገልጻለን ሀራም በሬዲዮ 98.7 ከነሙሉ ክብሩ አስቸኳይ የምክክር መድረክ ሊደረግ እንደሚገባ የፖለቲካ ፓርቲዎች አስገነዘቡ በወቅታዊ ጉዳይ ከጣቢያችን ጋር ቆይታ ያደረጉ የፖለቲካ ፓርቲ አመራሮች የሀገሪቱ ፖለቲካዊ ችግር ሊፈታ የሚችለው በምክክር እንደሆነ አስገንዝበዋል። የእናት ፓርቲ ፕሬዝዳንት ዶክተር ሳይፈስላሴ አያሌውና የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደም ከሀራም በሬዲዮ 98.7 ጋር ባደረጉት ቆይታ የሀገሪቱ ወቅታዊ አቋም አሳሳቢ በመሆኑ የሀገራዊ ምክክር ኮሚሽኑ ልዩ አስቸኳይ የምክክር መድረክ ሊያዘጋጅ ይገባል ብለዋል። የሀገራዊ ምክክር ኮሚሽኑ እስካሁን በተሳታፊ የታላይ ይገኛል ያሉት የእናት ፓርቲ ፕሬዝዳንት ዶክተር ሳይፈስላሴ አያሌው ሀገሪቱ ያለችበት ሁኔታ ጊዜ የሚሰጠው ጉዳይ ባለመሆኑ አስቸኳይ ውይይት መድረክ ያስፈልጋል ብለዋል። ዝርዝሩን ባልደረባችን አንሸት ሙልጌታ ከዜናዎቹ በኋላ ታስደምጠናለች። ሀራም በሬዲዮ 98.7 ከነሙሉ ክብሩ የሽግግር ፍትህ ፖሊሲ ሰነድ ሲያዘጋጅ ቆየው የባለሙያዎች ቡድን ስራውን ማጠናቀቁን አስተዋወቀ። የሽግግር ፍትህ ፖሊሲ ሰነድ ሲያዘጋጅ ቆየው 13 አባላት ያሉት የባለሙያዎች ቡድን ስራውን አጠናቆ መበተኑ ተገልጿል። የባለሙያዎች ቡድን ተጠያቂነት እውነት ማፈላለግ ምህረት ማካካሻና ካሳ በሚሉት አምስት የሽግግር ፍትህ አምዶች ላይ ለ8 ወራት ከተለያዩ የህብረተሰብ ክፍሎች ጋር በሀገሪቱ ውይይት ማድረጉን አስተዋቋል። የባለሙያዎች ቡድን ይህ ረቂቅ ፖሊስ ከሚኒስትሮች ምክር ቤት ይልቅ በህዝብ ተወካዮች ምክር ቤት ውይይት ተደርጎበት ቢጸደቅ የሚል ምክረ ሐሳብ ለመንግስት ማቀርቧል። የባለሙያዎች ቡድን በቅድሚያ ያደረገው አማራጭ ሰነድ አዘጋጅቶ ወደ ስራ መግባት ነበር የተባለ ሲሆን ረቂቅ ፖሊሲውን እንደ ባለሙያው ቡድን አዘጋጅቶ ለመንግስት ማስረከቡን አስተውቋል። በቀጣይም የፍትህ ሚኒስተር በተዘጋጀው ረቂቅ ፖሊሲ ላይ ውስን ምክክር በማድረግ ግብአት ከተሰበሰበ በኋላ እንደሚጸድቅ ገልጸዋል። ዳር 2015 ዓመተ ምህረት ስራውን የጀመረው የባለሙያዎች ቡድን የፖሊሲ ረቂቅ ሰነዱን የመጨረሻ ውጤት ታህሳስ 19 2016 ዓመተ ምህረት ይፋ አድርጎ እንደነበርም ይታወሳል። ሀራም በሬዲዮ 98.7 ከነሙሉ ክብሩ በትግራይ ክልል 522 ትምህርት ቤቶች በወራሪዎች መያዛቸውን የክልሉ አደጋ ስጋት ስራ አመራር ኮሚሽን ለህዝብ ተወካዮች ምክር ቤት አባላት ገለጽ አድርጓል። በወራሪዎች ከተያዙ ውጪ በትግራይ ክልል ከሚገኙ ትምህርት ቤቶች ውስጥ 105 የሚሆኑ ትምህርት ቤቶች ደግሞ ተፈናቃዮች እንደተጠለሉባቸው ተገልጿል። የክልሉ አደጋ ስጋት ስራ አመራር ይህን የገለጸው በዶክተር ዲማነጎ የተመራ የህዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባላት
በትግራይ ክልል ተከስቶ ከነበረው ጦርነት ጋር ተያይዞ የተፈጠረውና የተፈጠረውና ሰው ሰራሽ አደጋን በማስመልከት የመስክ ምልከታ በማድረግ ላይ ሳሉ ነው። የተፈጠረው ድርቅ ለክልሉ ስጋት ሆኗል። 36 ወረዳዎች በድርቅ ተጎድተዋል። በተለያዩ የክልሉ ቀበሌዎች ውስጥም 1.5 ሚሊዮን ህዝብ ተጎድቷል ሲሉ የክልሉ አደጋ ስጋት ስራ አመራር ኮሚሽን የክትትልና ግምገማ ባለሙያ አቶ ፍሳሐ ባራኪ ለቋሚ ኮሚቴው በሰጡት ማብራሪያ ተናግረዋል። በክልሉ መዘራት ከነበረበት 1.3 ሚሊዮን ሄክታር መሬት 49 በመቶ ብቻ እንደታረሰና አቶ ፍሳሐ ለቋሚ ኮሚቴው አብራርተዋል ያለው መረጃው በጦርነቱ ምክንያት 335 የጤና ተቋማት እንደወደሙና ማህበረሰቡ ወባ፣ ታይፈስ፣ ራቢስና ሌሎች በሽታዎች እየተባባሱበት በመምጣታቸውና በምግብ እጥረት ምክንያት በሽታዎችን መቋቋም አልቻለም ማለታቸውም ተመላክቷል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማነጎ ችግሩ በጣም ውስብስብ እንደሆነና የተቀናጀ ስራ እንደሚያስፈልግ እንዲሁም የተለያዩ አካላት ሊሳተፉበት እንደሚገባም አስረድተዋል። እንዲሁም በ21ኛው ክፍለ ዘመን ማንኛውም ማህበረሰብ ምግብ አጥቶ መሞት የለበትም ማለታቸውን አስታውቋል ሲል የዘገበው አዲስ ስታንዳርድ የዜና ምንጭ ነው። ሐራምቤ ሬዲዮ 98.7 ከነሙሉ ክብሩ። ከ19000 በላይ አስተዳደራዊ በደል አቤቱታዎችን ተቀብያለሁ ሲል የህዝብ እንባ ጠባቂ ተቋም አስታወቀ። የኢትዮጵያ ህዝብ እንባ ጠባቂ ተቋም በ6 ወራት ውስጥ በ938 አቤቱታ አይነቶች ስር 19509 ሰዎች የአስተዳደር በደል ተፈጽሞብኛል በማለት ለተቋሙ አቤቱታቸውን ማቅረባቸውን አስታውቋል። የኢትዮጵያ ህዝብ እንባ ጠባቂ ተቋም በ2016 በጀት አመት የ6 ወራት ስራዎች በስራ አስፈጻሚዎች በገመገመበት ወቅት 2252 አቤቱታዎች ለመቀበል አቅዶ 938 አቤቱታዎችን እንደተቀበለ ተገልጿል። በ7502 ነጻ የጥሪ ማዕከል በተፈጠረ የቴክኒክ ችግር አገልግሎት መስጠት በመቋረጡና በአገሪቱ አንዳንድ አካባቢዎች በተፈጠሩ ግጭቶችና አለመረጋጋት ምክንያት ቅሬታ አቅራቢዎች ወደ ተቋሙ እየመጡ አለመሆኑ በታቀደው መሰረት ቅሬታ መቀበል እንዳይቻል አድርጓል መባሉም ተመላክቷል። ከቀረቡ 938 አቤቱታዎች ውስጥ 430 አቤቱታዎች ምርመራ እንዲካሄድባቸው ለመርማሪዎች የተመሩ ሲሆን 326 አቤቱታዎች ተቀባይነት ባለማግኘታቸው በተቋሙ ስልጣን ስር የማይወድቁ ማለትም በፍርድ ቤት የታዩ የወንጀል ጉዳዮች እንዲሁም በግል ድርጅቶች ላይ የቀረቡ አቤቱታዎች ሲሆኑ ተገቢው የህግ ምክር አገልግሎት ተሰጥቷቸው ተሸኝተዋል ተብሏል። 172 አቤቱታዎች ደግሞ ደረጃቸውን ጠብቀው ያልቀረቡ እንደሆኑ ተገልጿል ሲል የዘገበው አዲስ ማለዳ ነው። ሐራምቤ ሬዲዮ 98.7 ከነሙሉ ክብሩ። ገቢው ለበጎ አድራጎት የሚውል የረመዳን ባዛር ሊካሄድ መሆኑ ተነገረ። ገቢው ለበርካታ የበጎ አድራጎት ስራዎች የሚውል የረመዳን ወር ባዛር በአዲስ አበባ ኤግዚቢሽን ማዕከል ከየካቲት 22 እስከ መጋቢት 1 ቀን 2016 ዓ.ም ሊዘጋጅ መሆኑን የቢላሉል ሀበሽ ስራ አስኪያጅ አቶ ጀማል መሐመድ ለሐራምቤ ሬዲዮ ተናግረዋል። ስራ አስኪያጁ እንዳሉት ተቋማቸው ከተቋቋመበት 1996 ዓ.ም ጀምሮ ዘርፈ ብዙ የበጎ አድራጎት ስራዎች በመስራት ለአረጋውያን፣ ለአካል ጉዳተኞች፣ ለሴቶችና ለአቅመ ደካሞች ድጋፎችን የሚሰጥ ሲሆን አሁንም በዚህ ባዛር የሚገኘውን ገቢ ለነዚሁ ሊያውል ተዘጋጅቷል ብለዋል። አክለውም ለ10 ቀናት በሚቆየው ባዛር ላይም ከ300 የሚልቁ የሀገር ውስጥና የውጭ አምራች ኢንዱስትሪዎችም፣ አስመጭና ላኪዎች፣ አከፋፋዮች እንዲሁም አገልግሎት ሰጪ ድርጅቶችን ጨምሮ በርካታ ተቋማት ይሳተፉበታል ብለዋል። የረመዳን ወር ከመግባቱ አስቀድሞ የሚካሄደው ባዛር ለረመዳን የሚያስፈልጉ እቃዎችን በተመጣጣኝ ዋጋ ለተገልጋዮች የሚቀርብበት መሆኑም ተመላክቷል። ጎብኚዎቹ ለጾም የሚሆናቸውን አስቤዛና እቃ እንዲሁም ለቤትና ለግል የሚያስፈልጓቸውን የተለያየ ምርት ያገኙበታል ተብሏል። በቀን 5000 ጎብኚዎች ባዛሩን ይጎበኛሉ ተብሎ እንደሚጠበቅ የተናገሩት ስራ አስኪያጁ ቤተሰቦች፣ ህጻናት፣ ወጣቶችና ነጋዴዎች እንዲሁም ሸማቾች በባዛሩ ላይ እንዲገኙ ጥሪያቸውን አስተላልፈዋል። ሐራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ። በተያዘው በጀት ዓመት 28.5 ቢሊዮን ብር ለነዳጅ ድጎማ ወጪ ተደርጓል ተባለ። አነስተኛ ገቢ ያላቸው የማህበረሰብ ክፍሎች ለመደጎም የነዳጅ ድጎማ ተግባራዊ ከተደረገበት ጊዜ ጀምሮ ለነዳጅ 28.5 ቢሊዮን ብር ወጪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የሚኒስቴር መስሪያ ቤቱ የ2016 በጀት ግማሽ ዓመት አፈጻጸም እንደሚያመለክተው የድጎማ ስርዓቱ ተግባራዊ መደረግ መንግስት የነበረበትን 180 ሚሊዮን ብር በማቃለል ወደ 117.5 ሚሊዮን ብር ማውረድ ተችሏል ተብሏል። በጥር ወር 2016 መጀመሪያ የነዳጅ ድጎማ ተጠቃሚ በሆኑ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ሲሰጥ ከነበረው ድጎማ ላይ 50 በመቶ እንዲቀነስ መወሰኑም ተመላክቷል። የድጎማ ስርዓቱ ተግባራዊ ከተደረገ ጀምሮ 199,333 ተሽከርካሪዎች ተጠቃሚ ሲሆኑ ባለፉት 6 ወራት ከ2 ሚሊዮን በላይ ሜትሪክ ቶን ነዳጅ ወደ ሀገር ውስጥ መግባቱን ሚኒስቴር መስሪያ ቤቱ ገልጿል። ሐራምቤ ሬዲዮ
98.7 ከነሙሉ ክብሩ አድማጮቻችን የካቲት 6 ሮም ማለዳ ከሃራምቢ ሬዲዮ 98.7 የምታደምጧቸው ዜናዎች ቀጥለዋል። ወደ አፍሪካ ጉዳዮቻችን ስናልፍ በሶማሊያ በወታደራዊ ካምፕ ላይ ጥቃት በመክፈት 5 የውጭ ሀገር ወታደሮችን የገደለ ወታደር የቀድሞው የአልሸባብ ጦር አባል መሆኑ ታውቋል ተባለ። በሙቃዲሾ የሚገኘውን ወታደራዊ ካምፕ በማጥቃት 5 የውጭ ሀገር ወታደሮችን የገደለ ወታደር የአልሸባብ ታጣቂ ቡድን የቀድሞ አባል እንደነበር BBC አፍሪካ ዘግቧል። ጥቃት ፈጻሚው በሶማሊያ ብሔራዊ ጦር ወታደር ሆኖ ከመመልመሉ በፊት ከአልሸባብ መውጣቱን በርካታ ምንጮች ዘግቧል። ይህም የሚያሳየው በሰራዊቱ ወታደሮች መልመላ ሂደት ላይ ጥብቅ የሆነ የኋላ ታሪክ ጥናት አለመኖሩን ነው ሲልም ዘገባትቷል። በጎሳ ላይ የተመሰረተ አድሏዊነት፣ ሙስናና አቅም ማነስ ወጣቶች ታጣቂ ቡድኑን እንዲቀላቀሉ ምክንያቶች መሆናቸውንም ዘገባው አመላክቷል። በጄኔራል ጎርደን ወታደራዊ ካምፕ ከተገደሉት 5 ወታደሮች መካከል 4ቱ የተባበሩት አረብ ኤሚሬቶች ሲሆኑ አንደኛው የባህሬን ዜግነት እንዳለው ተገልጿል። ሃራምቤ ሬዲዮ 98.7 ከነሙሉ ክብሩ። በዚምባብዌ በኮሌራ ወረርሽኝ ምክንያት የሞቱ ሰዎች ቁጥር 71 መድረሱ ተገለጸ። በዚምባብዌ የኮሌራ ወረርሽኝ ከተከሰተበት ጊዜ ጀምሮ የ71 ሰዎች ሞት መመዝገቡ ተገልጿል። የኮሌራ ወረርሽኝ ለመጀመሪያ ጊዜ ከተያዘበት ዓመት የተቆጠረ ሲሆን አሁን ላይ የሟቾች ቁጥር መቀነሱን የጤና ጥበቃ ሚኒስትር ዴታ ስቴፈን ካሪም በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል። ይህ በፐርሰንት ከ2.2 በመቶ ወደ 1.9 በመቶ መድረሱን አስታውቀዋል። በወረርሽኙ የተጠረጠሩትን ጨምሮ 23935 ሰዎች ሪፖርት የተደረገ ሲሆን ከነዚህ ውስጥም 23147 ግለሰቦችን በማገገም ላይ ናቸው ተብሏል። በሀገሪቷ የሐራሬ ከተማ በወረርሽኙ የተያዙ 8044 ሰዎችን ያስመዘገቡ ሲሆን ማኒካንድ 5981 በማሲንጎቭ ደግሞ 2665 ሰዎች መኖራቸው ተገልጿል። የዚምባብዌ ጤና ጥበቃ ሚኒስቴር እንደ ዩኒሴፍና የዓለም ጤና ድርጅት ከመሳሰሉት አጋሮች ጋር በመተባበር ከቤት ወደ ቤት የአፍ ኮሌራ ክትባት ዘመቻ መጀመሩን ያስታወቀ ቢሆንም የአቅርቦት እጥረት እንደገጠማቸው ተገልጿል። አንድ ጊዜ ክትባቱን መውሰድ ለ6 ወራት እፎይታን የሚሰጥ ቢሆንም ሁለት ጊዜ ሙሉ በሙሉ ከተወሰደ ግን እስከ 3 ዓመት የሚደርስ ሲሆን ይህም ሌሎች የኮሌራ ስርጭት ችግሮችን ለመፍታት ጊዜ እንደሚሰጥም ሚኒስተር ዴታዋ አስረድተዋል። ሃራምቤ ሬዲዮ 98.7 ከነሙሉ ክብሩ። አድማጮች ወደ ዓለም አቀፍ ዜናዎቻችን አልፋለን። ምራባያን ንብረቴን የሚወርሱ ከሆነ ከባድ ምላሽ እሰጣለሁ ስትል ሩሲያ አስጠነቀቀች። ሩሲያ ምራባያን ንብረቷን የሚወርሱ ከሆነ ከባድ ምላሽ እንደምትሰጥ አስጠንቅቃለች። አሜሪካና አውሮፓን በ10 ቢሊዮን ዶላር የሚቆጠረውን የሩሲያ ንብረት የሚወርሱ ከሆነ ሞስኮ ጠንካራ ምላሽ እንደምትሰጥ ነው ያስጠነቀቀችው። የአውሮፓ ህብረት በትናንትናው ዕለት እንዳይንቀሳቀስ ከተደረገው የተገኘውን ወለድ ለዩክሬን ለመላክ የሚያስችል ህግ ማጽደቁንም BBC ዘግቧል። የሩሲያና ዩክሬን ጦርነት ከተጀመረ ወዲህ አሜሪካና አጋሮቿ በምዕራብ ዓለም የሚገኘውን 300 ቢሊዮን ዶላር ዋጋ ያለውን የሩሲያ ሀብት እንዳይንቀሳቀስ እግድ መጣላቸው ይታወሳል። የሩሲያ ውጭ ጉዳይ ሚኒስተር ቃል አቀባይ ማሪያ ዛካሮቭ የምራባያንን ድርጊት ስርቆት ነው ሲሉም ተናግረዋል። ማሪያ ዛካሮቭ አክለውም ምራባያን ንብረት ወደ መውረስ የሚሸጋገሩ ከሆነ ሩሲያ ከባድ የሆነ ምላሽ እንደምትሰጥ አሳስበዋል። ሀገራችን ይህንን ድርጊት እንደ ስርቆት ስለምታዩ የምትሰጠው ምላሽን በሌቦች ላይ እንደሆነ አድርጋ ነው የምትቆጥረው ብለዋል። ሩሲያ ከዚህ ቀደም ምራባያን ንብረቷን የሚወርሱባት ከሆነ የአሜሪካ የምራባያንና የሌሎች ንብረት በምላሹ እንደምትወርስም መግለጿ ይታወሳል። ሃራምቤ ሬዲዮ 98.7 ከነሙሉ ክብሩ። አድማጮቻችን በካቲት 6 2016 ሮም ማለዳ ላይ ከሃራምቤ ሬዲዮ 98.7 ሲተላለፉላችሁ የቆዩ የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ቀደም አድርገን እንደነገርናችሁ አስቸኳይ የምክክር መድረክ ሊደረግ እንደሚገባ የፖለቲካ ፓርቲዎች አስገንዝበዋል። በወቅታዊ ጉዳይ ከጣቢያችን ጋር ቆይታ ያደረጉ የፖለቲካ ፓርቲ አመራሮች የሀገሪቱ ፖለቲካዊ ችግር ሊፈታ የሚችለው በምክክር እንደሆነ አስገንዝበዋል። የእናት ፓርቲ ፕሬዝዳንት ዶክተር ሳይፈስላሴ አያሌውና የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደም ከሃራምቤ ሬዲዮ 98.7 ጋር ባደረጉት ቆይታ የሀገሪቱ ወቅታዊ አቋም አሳሳቢ በመሆኑ የሀገራዊ ምክክር ኮሚሽኑ ልዩ አስቸኳይ የምክክር መድረክ ሊያዘጋጅ ይገባል ብለዋል። የሀገራዊ ምክክር ኮሚሽኑ እስካሁን በተሳታፊ ልየታ ላይ ይገኛል ያሉት የእናት ፓርቲ ፕሬዝዳንት ዶክተር ሳይፈስላሴ አያሌው ሀገሪቱ ያለችበት ሁኔታ ጊዜ የሚሰጠው ጉዳይ ባለመሆኑ አስቸኳይ ውይይት መድረክ ያስፈልጋል ብለዋል። እንሸት ሙልጌታ በስፋት ተመልክተዋለች፣ የምታደምጡት ይሆናል። እኔ በዚሁ ተሰናበትኩ። መልካም ለተረው ይሁንላችሁ። ሃራምቤ ሬዲዮ 98.7 ከነሙሉ ክብሩ። አስቸኳይ የምክክር መድረክ እንዲካሄድ የፖለቲካ ፓርቲዎች ጠየቁ።
በወቅታዊ ጉዳይ ከጣቢያችን ጋር ቆይታ ያደረጉት የፖለቲካ ፓርቲ አመራሮች የሀገሪቱ ፖለቲካዊ ችግር ሊፈታ የሚችለው በመክክር እንደሆነ አስገንዝበዋል። የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ሰላሴ አያሌውና የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደም ከሐራም ቢሬዲዮ 98.7 ጋር ባደረጉት ቆይታ የሀገሪቱ ወቅታዊ አቋም አሳሳቢ በመሆኑ የሀገራዊ ምክክር ኮሚሽኑ ልዩ አስቸኳይ የምክክር መድረክ ሊያዘጋጅ ይገባል ብለዋል። የሀገራዊ ምክክር ኮሚሽኑ እስካሁን በተሳታፊ ለየታ ላይ ይገኛል ያሉት የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ሰላሴ አያሌው ሀገሪቱ ያለችበት ሁኔታ ጊዜ የሚሰጠው ጉዳይ ባለመሆኑ አስቸኳይ የውይይት መድረክ ያስፈልጋል ብለዋል። በህዝብ ብዛት ሰፊውን ድርሻ ያያዙት የኦሮሚያ፣ አማራና ትግራይ ክልሎች በግጭት ውስጥ ባሉበት ሁኔታ ኮሚሽኑ ስራውን ለማሳካት መጣሩ አዳጋች በመሆኑ መንግስትን ጨምሮ በሁሉም ክልሎች ያሉትን ታጣቂ አካላትን ያሳተፈ አስቸኳይ የውይይት መድረክ እንዲያዘጋጅ ዶክተር ሰይፈ ሰላሴ ጠይቀዋል። እንግዲህ አገራዊ ምክክር ኮሚሽኑ ከተቋቋመ 2 ዓመት አካባቢ ሆኗል። የተቋቋመው ለ3 ዓመት ነው። በእነኚህ 2 ዓመታት ውስጥ ገና የዝግጅት ሂደትና የተሳታፊዎች ልየታ ምናምን ነገር ላይ ነው ያለው። እኛ ምን ሞግታለን አገራዊ ምክክሩን? በአንድ በኩል 3 ዓመት እየጠጋ ነው፣ የስራ ዘመኑን ሊያበቃ ነው ማለት ነው። በአንድ በኩል ለዚች ሀገር ብቸኛው መውጫው መንገድ ምክክርና ምክክር ብቻ ነው እንላለን። በሌላ በኩል ደግሞ ምክክር ለማድረግ የሚያስችል ሁኔታ ራሱ የለም ኢትዮጵያ ውስጥ። ኦልሞስት ሁሉንም ኦሮሚያ ማለት ይቻላል እንደ ልብ ተንቀሳቅሶ ማማከር ማዋየት የሚቻልበት አይነት ነገር የለም። አማራ ክልል ሙሉ በሙሉ ከአንዳንድ ትላልቅ ከተሞች በስተቀር፣ ትግራይ ክልል፣ ሌሎችም ቦታዎች እንደዚህ እነኚህን አንድ ላይ በምትወስድበት ጊዜ ከሀገሪቱ ህዝብ 2/3 ያክል የያዙ ከዚያ ውጭ የተሳታፊ ልየታ ቢደረግ ምክክር በክልል ደረጃ እዛ ጋር ቢደረግ ለሀገር የሚፈይደው ነገር የለም። ሀገራዊ ምክክሩ ከዓመት ከሁለት ዓመት በኋላ የሚካሄደው ሀገር እየፈረሰች ያለ ዝግ ነው። ስለዚህ የሀገራዊ ምክክር ኮሚሽኑ ለሀገር ተገቢውን ውለታ መዋል ካለበት ይህንን ትልቅ ስብስብ ነው። ትላልቅ ሰዎች ናቸው እዛ ውስጥ ያሉ፣ ስመጥር ሰዎች ናቸው፣ ሀገሪቱ ስመጥር ሰዎች ናቸው እዛ ውስጥ ያሉ። ሀገርን ከመታደግ አኳያ ምክክር ኮሚሽኑ ይቀጥል፣ ችግር የለው። ቢያንስ አሁን ያለውን አሁን ያገባችበትን ሀገር አጣብቂኝ የገባችበትን ነገር ግን ለመፍታትና ይቺን አጣብቂኝ እንድትሻገር ጥረት እንዲያደርግ በተደጋጋሚ ጊዜ መልዕክት አስተ እኔ አሁን ባለበት አይነት ሁኔታ አሁን ሀገር ኦሮሚያ ክልል ውስጥም ያለው ነገር ካለበት ሁኔታ አኳያ አማራ ክልል ውስጥም ያለው ፉል ፍሌጅድ በቃ ሙሉ የሆነ የእርስ በርስ ጦርነት ውስጥ የገባንበት ነገር ነው። የእርስ በርስ ጦርነት ነው ኢትዮጵያ ተገብታ ያለችበት እና ይሄ የእርስ በርስ ጦርነት ባለበት አይነት ሁኔታ ትግራይ ክልልም ያለውን ነገር እዛ ጋር እንመለከታለን ነግሮናል ሀገራዊ ምክክር ኮሚሽኑ። አማራ ክልል ሙሉ በሙሉ ኦሮሚያ ክልል ወደ 7 ዞኖች አካባቢ፣ ትግራይ ክልል በአጠቃላይ ሌሎችም ጋር እንደዚሁ አልፎ አልፎ ምናምን ነገር ያሉ እነኚህ ሁሉ ላይ ምንም ነገር እየሰራ እንዳልሆነ ነገር እኔ ላማለኝ በሰማይ አይደለም እዛ ጋር መቻል ያለበት አገር ዛሬ ነው መሻገር መቻል ያለበት። በሌላ በኩል የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደም በበኩላቸው የሀገራዊ ምክክር ኮሚሽኑ ከአመሰራረ ሀገሪቱ ጀምሮ ችግሮች ቢኖሩበትም ከነችግሩ ብዙ ተስፋ የተጣለበት ነበር ያሉ ሲሆን ሀገሪቱ ባለችበት ወቅታዊ ሁኔታ ግን ሀገራዊ ምክክር ማድረግ አስቸጋሪ መሆኑን ገልጸዋል። ሀገራዊ ምክክር ኢትዮጵያ ውስጥ እንዲጀመር ብዙ አካላት ጥሪ ሲያደርጉ ነበር። ፓርቲዎች፣ ሲቪክ ማህበራት ከመሰረቱ ከማቋቋም ሂደት ላይ አዋጁ ሲረቀቅ ኮሚሽነሮች ሲመደቡ ጀምሮ ጥያቄዎች ነበሩ። መንግስት ያንን ጥያቄ ጆሮ ዳባ ልበስ ብሎ ነው ያለፈው። የመንግስት ተወካዮች መጥተው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በዛ ፍሬምወርክ ውስጥ ሁላችንም በተገኙበት ረቂቅ አዋጁ ላይ ተነጋገርን። መሻሻል ያለባቸው በርካታ ነጥቦችን አነሳን። እነዛን ጥያቄዎች መጥተው ያወያዩት የመንግስት የስራ ኃላፊ እነዚህን ጥያቄዎች ተነጋግረን ማሻሻያዎቹን ይዘን ዳግመኛ እንወያያለን አሉ። ያንን እየጠበቅን ባለበት ሰዓት ዜናውን ሰማን፣ አዋጁ እንደጸደቀ። በዛ በጣም ብዙ ፖለቲካ ፓርቲዎች ቅር ተሰኝተዋል። ያ ቅሬታ አሁንም ቀጥሏል። እንደን በኮሚሽነሮች አመዳደብ ላይ ገለልተኛ እንዲሆኑ፣ በተለይ ከገዢው ፓርቲ መጠቀሚያ እንዳይሆኑ ስጋት ነበር። በዛም ሂደት ላይ እንደዚሁ ፓርቲዎች ደስተኞች አይደሉም። ብዙ ፓርቲዎች አሁን ባለው ሁኔታ አንደኛ የኮሚሽኑ አመሰራረት ሂደት፣ ሁለተኛ መሬት ላይ ያለው የሰላምና መረጋጋት ሁኔታ ስኬታማ ሀገራዊ ምክክር ማድረግ እንችላለን ወይ፣ ተመካክረንስ መግባባት ላይ እንደርሳለን ወይ የሚለውም ትልቅ ጥያቄ ምልክት ያደርሶበታል። እንዳልኩሽ በሁለት ምክንያት ከኮሚሽኑ አወቃቀር፣ ቁመና፣ ቅቡልነት
ሁለተኛ ደግሞ መሬት ላይ ባለው ኡነታ ሲታይ ይሄን እኛ ብቻ ሳንሆን ቅርብ ጊዜ የኮሚሽኑ አመራሮች በተለያየ ጊዜ የሚሰጧቸው በነበረው በተለይ አማራ ክልል እና ኦሮሚያ ክልል ሁለቱ ትላልቅ የሀገራችን ክልሎች ናቸው። ጂኦግራፊካሊ በነዋሪም ብዛት ትልቅ ናቸው። እነዚህ አካባቢዎች ላይ የተሳታፊዎች መረጣና የአጀንዳ መረጣ ስራ እየሰራ እንደሆነ ይታወቃል። እነዚህ ስራዎች መስራት ከፍተኛ ተግዳሮት እንዳጋጠሙ ገልጿል። ፖለቲካ ፓርቲዎች እና ሌሎችም ዜጎች፣ ሲቪክ ማህበራት እና ኮንሰርንድ የሆኑ ባለድርሻ አካላት የሀገራዊ ምክክሩን ሂደት እጣ ፈንታ ይሳካ ላይሳካም ወይ በሚሉ ጥያቄዎች ላይ ስጋታቸውን ይገልጹ ነበር። ያ ስጋት አሁን ራስ ኮሚሽኑ ኮንፈርም አድርጓል። ስራ መስራት ተቸግር ያለው የሚል እና ተሳታፊዎች ካልተለዩ በአግባቡ አብዛኛው ቦታ ላይ ግጭት አለ። ምን ያህል ወረዳዎችን መንግስት ይቆጣጠራል፣ ምን ያህል ታጣቂዎች፣ እሱን በትክክል ማወቅ አይቻልም። ግን እርግጠኛ ሆነን መናገር የምንችለው አሁን ያለው የሰላም ሁኔታ ሰከን ባለ ኢንቫይሮንመንት ውስጥ ከባቢ ውስጥ ለመነጋገር የሚያስችል አይደለም። በተለያዩ ጊዜያት ጣቢያችን ያነጋገራቸው የማህበረሰብ ክፍሎች የፓርቲዎቹን ሀሳብ የሚደግፉና የኮሚሽኑ የስራ ሂደት መጓተቱን ብሎም በሀገሪቱ ከዕለት ወደ ዕለት ግጭቶች እየተበራከቱ ችግሩን አሳሳቢ ደረጃ ላይ እንዲደርስ አድርጎታልን ብለዋል። ይህ በእንዲህ እያለ የሀገራዊ ምክክር ኮሚሽኑ ለጋዜጠኞች በሰጠው ወቅታዊ መግለጫው ከተሳታፊዎች ልየታ ወደ አጀንዳ ማሰባሰብ ምዕራፍ መሸጋገሩን አስታውቋል። ኮሚሽኑ የተሰጠውን ትልቅ ኃላፊነት ለመወጣት አድርጓል በተባለው ጥረት ከትግራይ ክልል በስተቀር በሁሉም ክልሎች ተደራሽ መሆን መቻሉን የኮሚሽነሩ ዋና ኮሚሽነር ፕሮፌሰር መስፍን አራያ ተናግረዋል። ፕሮፌሰር መስፍን እንደገለጹት ኮሚሽኑ 7 ተባባሪ አካላትን ለይቶ አብሮ እየሰራ ይገኛል ያሉ ሲሆን የአጀንዳ ስብሰባውን ከወረዳ በመጀመር በክልል ከፌዴራልና ከዲያስፖራ አካላት በየደረጃው እንደሚያከናውንም ገልጸዋል። በተጨማሪም ከዲያስፖራው ማህበረሰብ ጋር 5 ትልልቅ ውይይቶች በተለያዩ የዓለም ክፍሎች በመከፋፈል መደረጋቸውን የገለጹት ኮሚሽነሩ የተሳታፊዎች ልየታ በተደረገባቸው አካባቢዎች የአጀንዳ ማሰባሰብ የሚጀመር ሲሆን በኢትዮጵያ ላለፉት በርካታ ዓመታት መፈታት ያልቻሉ አጀንዳዎች ከተለዩ በኋላ ቅድሚያ የሚሰጣቸው የሚለዩ መሆናቸውንም ጨምረው ተናግረዋል። ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።